قدوس لاي بركاتا يوانجيل عربانيوش اللو سب كانال عورتانال بزو نگر تناغا اگران الفنال زارگن يميگر ماچو خلط سووچ نانسي چه لاچو نو ماوراو يمي جمعر يو مطمقو يوحان نسي هون ولتن يو رقمو هاورب اولوس نو يميگر ماچو نزي خلط هاواريات نزي خلط سووچ نزي خلط يوانجيل عقل غيوش يوحانس نا هاوريو باولوس بزمناچو لراساچو نورو يالموتو يگزيابيرن حسابنا پروگرام اسكا مچرشا درس گلتاو يالفو بزمناچو ادل اتو ادلم ادل اگينتو يميساتاچو ادل هولو امش سايتاو يسوسن يگلتو ميداو تساتواچو ادلو تساتواچو اكبابيو تساتواچو يتمچاچ ቦታ ላይ ቁጭ ብለው ራሳቸውን እየተበቁ ክርስቶስን የገለጡ ሰዎች ናቸው። እግዚአብሔር በዘመናት መካከል አንድ ፕሮግራም አለው። በዚህ ምድር ላይ የእግዚአብሔር ፕሮግራም በአገልጋዮች ህይወት፣ የእግዚአብሔር ፕሮግራም በነካዴዎች ህይወት፣ የእግዚአብሔር ፕሮግራም በቅዱሳን ህይወት ውስጥ አንድ ነው። ልጁ ኢየሱስ ክርስቶስ ማክበር ነው። አሁን ስማኝ። ወንጌል የሚያድን ኃይል አለው። ወንጌል بزوجين كتعلمه وده برهان يا متعال ونجل يساتن سو وده مسمار ياسكبان ونجل أكمل الله سو أكمل هونال إيه ونجل كزمنات مكاكل بزوا باتوج بزون ناتوج بزوا ونجل أربعينوج لزي ونجل راسا جون ستوال واقع كفلوال دما جون نفس سوال بنت أتسق لوال بمسمار تجار فوال ببزوا إنت واقع الفوال لمن سبال لزي ونجل إيه ونجل تنانتنا بنا بابا واندارو زمن تنانتنا بنا بابا غربولي زمن تنانتنا بننتنا ونجيل عربانيو زمن تسرتو تكرنو يميك امت عرلم زاري ميمي سارا حيلا لوستو اون سماج اندان دبو تاسي تيدو ايه ونجيل تنانتنا سرتوال اون مسرات اقوموال بلو يمي استمرو سوچان ايه ونجيل تنانتنا تامرات ياجرگال اون تامرات مادرق اقوموال بلو يمي اورو سوچان ايه ونجيل تنانتنا يموتا ياسنسال አሁን ደግሞ ማስነሳት አቆሟል ድሮ ብለው ነገሮችን ጀጅ አድርገው ያስቀመጡ ሰዎች አሉ። በኔና ባንተ ዘመን ግን በኔና ባንተ ትውልድ ግን እግዚአብሔር አምላክ በኃይል በአንድ ገጠር ብቻ አይደለም በአንድ ወረዳ አይደለም ከጥግ እስከ ጥግ በዚህ ወንጌል ውስጥ ያለው ኃይል ተገልጦ ልናገለግል ተፈቅዶልናል። አሁን ስማኝ ዛሬ ነጋዴዎች ነው አያገባኝም የመንግስት መስራ ቤት ሰራተኞች ነው አያገባኝም አገልጋዮች ነው አያገባኝም ግን እግዚአብሔር ያለኝ አንድ ነገር አለ ምን ስል የወንጌል እሳት ጭኜባችሁ ትሄዳላችሁ በሚቀጥለው ዘመናቸው ላይ ሲጀምሩ ያዙትን እውነት መንገል ላይ የሚቀይሩ ሳይሆን እስከ መጨረሻ ድረስ ታምኖ የሚቀጥሉ ምድረበታ ያለ ወንጌል የሚናገሩ ረሃብ ያለ ወንጌል የሚናገሩ ቢሳካ ኢየሱስን የሚሰብኩ ባይሳካ ኢየሱስን የሚናገሩ ጀግና ወንድና ሴት የወንጌል አርበኞች ዛሬ ይነሳሉ። አጠገቤ ያለውን ገፋርግና እኔ የመጣሁት በለው ተራ ነገር ፈልጌ አይደለም በለው የሆነ የሚያገኘኝ ክብር አለ በለው። አሁን ስሙኝ ዮሐንስ በዘመኑ እድል ያገኘ ሰው ነው። ምን አይነት እድል ካላችሁኝ ራሳቸው ሰዎች እየመጡ እንደዚህ ይሉታል አንተ መሲሁ ነህ ይሉታል። እሱ ከነበረበት ሲቹዌሽንና ክብር ከመይመጣለት የሆነ ነገር የተነሳ ነኝ ማለት ይችላል። ግን የሚገርማችሁ ዮሐንስ በዘመኑ እንደዚህ ይላል እኔ ይላል አይደለም ይላል እኔ ይላል በመትረበዳ የምጮው ድምጽ ነኝ ይላል እና ከኔ ኋላ የሚመጣ ሌላቸዋል እኔ መንገድ ጠራጊ ነኝ ይላል ኢየሱስ እንዲመጣ እኔ መንገድ አስተካካይ ነኝ አለ። አረ ዛሬ እንደዚህ አይቻለሁ መሲሁን የሚጠሩ በህይወታቸው በቅድስና በጽድቅ የሚያገለግሉ ጀግና ልጆች እግዚአብሔር ዛሬ ያስነሳል። አጠገብ ያለውን ገፋርግና የዘመኑ ዮሐንስ አንተ ነህ በለው ንገረው የዘመኑ ጳውሎስ አንተ ነህ በለው እስከ መጨረሻ ድረስ በለው ታምነህ የምትቀጥል ወደ ግራም በለው ወደ ቀኝም በለው የማታፈገፍግ ያ ጀግና ሰው በለው አንተ ነህ በለው ዛሬ ለሚቀበል ሰው አሜን ሲል ይሄ ክብር ያገኛዋል። አሁን ስሙኝ ስሙኝ አይቻለውም የሚል ምቾቱን የገደለ ሰው አቅራቦቱን ያጠፋ ሰው ከሌሎች ይልቅ ኢየሱስን ገልጦ ያለፈ ሰው
እኔ በመድረ በዳ የምጮህ ድምጽ ነኝ የሚል ሰው እኔ ተናጋሪ ነኝ እና እኔ በውሃ ጠምቃለሁ በእሳት ያጠምቃል ብሎ ሰዎች አይለ የተጋረጀውን ክፉ መጋረጃ እየገለጠ ኢየሱስን የሚያሳይ ሰው መጥምቁ ዮሐንስ ማን አንተ ሲሉት እኔ ምንም ነኝ የሚል ትችላለህ ሲሉት እኔ አልችልም የሚል ጎበዝ ነህ ሲባል እኔ ጎበዝ አይደለም እና ከኔ ኋላ የሚመጣ ጎበዝ አለ የሚል ታውቃለህ ክብር ሲሰጣው ክብሩን የማይሻማ የክርስቶስን ክብር ለራሱ የማያደርግ ሜዳውን ገልጦ ለኢየሱስ የሚሰጥ እንደዚህ አይነት ትውልድ ዛሬ ሲነሳ ይቻለው ሜዳውን አሳልፎ የሚሰጥ ከተራ ነገር ጋር የማይስማማ ከሚያጨበረብሩት ጋር የማያጨበረብር ከሚዋሹት ጋር የማይዋሽ ከሁኔታ ጋር የማይተራደር እስከ መጨረሻ ድረስ ራሱን አሳልፎ የሚሰጥ መጥምቁ ዮሐንስ ታውቃለህ አንተ ለራስህ መስክር ኢየሱስ ለአንተ ይመስክር መጽሐፍ ቅዱስ ላይ የሞተ ያስነሱ አሉ እነ ኤልያስ እሳት ከሰማይ አምጥተው አቃጥለዋል እነ ኢያሱ በቀን ምድር በገባኦን ጻይን አቆሙ ጣላቶቻቸውን መተዋል ሚገራርም ታምራት አድርገዋል እነ ሙሴ ቀይ ባህርን እንደ ግርግዳ አቆሙ ተሻግረዋል እነ አብርሃም በእምነታቸው ዓለምን ያስቆነኑ ናቸው ብዙዎች አሉ ግን የሚገርመው ኢየሱስ በዚህ ምድር ሳለ ብቸኛ የመሰከረለት ሰው መጥምቁ ዮሐንስ መጥምቁ ዮሐንስ ሲናገር ኢየሱስ እንደዚህ አለ ከሴት የተወለደ አለ እንደ መጥምቁ ያለ ማንም የለም አለ ለምን ሲባል መጥምቁ ዮሐንስ የሞት አላስነሳም ሽባል ተረተረተረም እውር አላበራም ድንቅ አላደረገም እና ኢየሱስን ገልጦ ያለፈ ነው ይሄ ዘመን እንደምታዩት ውጪውን ካያችሁ የሚያስደስት ነገር የለም ዙሪያውን ካያችሁ የሚያስደስት ነገር የለም አከባቢውን ካያችሁ የሚያስደስት ነገር የለም መሬቱን ትታችሁ ግን ወደ ሰማይ ካያችሁ ነው ተስፋ ያለው እንደምታዩት መስራ ቤት ላይ ችግር አለ ቢሮ ችግር አለ ቀበሌ ችግር አለ ወረዳ ችግር አለ በክልል ደረጃ ችግር አለ በዞን ደረጃ ችግር አለ በፌደራል ችግር አለ ይሄ ሁሉ ችግር ይያለ ግን ከዚህ ሁሉ ችግር ይልቅ ሰላም የሚሰማችሁ ወደ ላይ ስትመለከቱ ነው አሁን ስማኝ ዮሐንስ በዘመኑ ኢየሱስን አረጋግጦላቸው ብቸኛ መሲህ ብቸኛ አዳኝ ብቸኛ አስመላጭ እሱ እንደሆነ ገልጦ ያለፈ ነው ጳውሎስ እድል አግኝቶ ቦታ አግኝቶ ክብር አግኝቶ ልበላችሁ ከፈለጉ ሊያነግሱት ሁሉ ይችላሉ ግን እሱ እንደዚህ ይላል ብኖር ለእናንተ ነው በሞት ለኔ ነው ይላል ጳውሎስ እርካታውን የጨረሰ ሰው ነው ምቾቱን የጨረሰ ሰው ነው ቦታ ሲያገኝ ቦታው ላይ ራሱን አይሾምም የትም ከተማ ይግባ ልስጥራንም ይግባ ደርቤንም ይግባ አቴናም ይግባ ሮምም ይግባ በሚገባበት ከተማ ሁሉ ራሱን እየደበቀ ኢየሱስን ገልጦ ያለፈ ሰው ነው አሁን ስሙኝ እግዚአብሔር ያለኝ ዛሬ ይሄ ነው ራሳቸውን የማይገልጡ አለኝ ጌታ ባርካቸው በመባርካቸው በረከት ለራሳቸው ክብር የማይሰበስቡ ለራሳቸው ቲፎዞ የማይሰበስቡ ለራሳቸው የሆነ ነገር የማይሰበስቡ ራሳቸውን ሳይሆን እኔን ገልጠው የሚያሳዩ እስከ መጨረሻ ድረስ ለሞት ድረስ ራሳቸውን የሚሰጡ ጀግና 41 ልጆችን አስነሳለሁ ብሎኛል አጠገብ ያለውን ገፋ አድርግና በሚቀጥለው ዘመን በለው በሚነሳው ክብር በለው የምትነሳ ትውልድ በለው አንተ ራስህ ነህ በለው ዛሬ በለው ካመንክ በለው ከተዘጋጀ በለው ከዚህ ቤት በለው ቀባት ይዘት ሄዳለ ክብር ይዘት ሄዳለ መንፈስ ይዘት ሄዳለ እኔ አያለው ከዚህ ወጣው አውቶቡስ ተራ ላይ ወንጌል የሚናገሩ ከዚህ ወጣው መገናኛ ላይ ወንጌል የሚናገሩ ከዚህ ወጣው ሜክሲኮ ላይ ወንጌል የሚናገሩ ታክሲ ውስጥ እየሄዱ አጋንንት የሚጮውላቸው የሞተ በጃቸው የሚነሳላቸው እግዚአብሔር የአንደበታቸውን ቃል የሚያከብርላቸው እኔ ነኝ የሚል ያጴንጤ ካለ ዘሎ አሜን ይበለኛ አጠገብ ያለውን ከፍ አድርግና ባንተ የሚጀምረው በለው ተራ አይደለም በለው ስማ ወንጌል ዛሬም ይሰራል ወንጌል ዛሬም ያስመልጣል ወንጌል ስለ ልጁ ነው ወንጌል የሚያወራው ስለ ኢየሱስ ነው ሌላ ስለምንም አይደለም ሌላ ስለምንም አይደለም እስከ ሞት ድረስ አለኝ ጌታ ራሳቸውን አሳልፈው የሚሰጡ መበርታት ትፈልጋላችሁ የእግዚአብሔር ኃይል በእናንተ እንዲገለጥ ትፈልጋላችሁ ሁሉ ጊዜ እገረማለሁ ምገረመው ምንድነው ካላችሁኝ አንዳንድ ሰዎች ጠንቋይ ታሪክ እንደሚቀይር ያምናሉ የተቀባ ሰው ጋር ሲመጡ ግን ግራ ይገባቸዋል
አሁን ስማኝ እግዚአብሔር የሚሰጠው የእግዚአብሔር ደስታ የእግዚአብሔር ፍቃድ የእግዚአብሔር ፕሮግራም በዚህ ምድር ላይ ሌላ አይደለም አንተ ተሟሙቀ አንተ ከፍ ብለህ እንድትሞት አለም የእግዚአብሔር ፕሮግራም እንደምታዩት ሁሉ ነገር እየከፋ ያለበት ጊዜ ነው ሰይጣን የራሱን ቸርች ሁሉ ጊዜ እንደምላጩ የሰይጣን ቸርች ተብሎ በዚህ ሰዓት አዲስ አበባ ውስጥ ተከፍቷል እኛ እንደዚህ ቀጥ አድርገን የምንሰቅለው መስቀል እነሱ ገልብጠው ቸርች ከፍተዋል እኛ ኢየሱስ ጌታ ነው ስንል እነሱ ሉሲፈር ጌታ ነው ይላሉ ሩቅ አይደለም ነገር እዚሁ አዲስ አበባ ውስጥ ትናንትና በነሎት ዘመን የምናቀው ግብረ ሰዶም ዛሬ ቤት ለቤት ገብቷል ወንድና ወንድ እየተጋባ ነው ሴትና ሴት እየተጋቡ ነው ክፋት አመጽ በስቷል በዚህ ሰዓት እየተነካከስን በዚህ ሰዓት እየተፎጋገርን በዩቲዩብ በፌስቡክ በቲክቶክ ጊዜ የምንጨርስበት ሰዓት አይደለም ይሄ ሰዓት ከተኛንበት ተነስተን ወንጌል ለማውራት አገልጋይ መሆን አይጠበቅብህም በመስራ ቤት በቢሮ በቀበሌ በወረዳ በየትኛውም አይነት ሁኔታ ውስጥ ሆነ ማውራት ያለብህ ጊዜ ይሄ ጊዜ ነው አንደበቶቻችንን ዘግተን ወንድሞቻችን ወደ ሲኦል ሲገቡ ያያየን ዝም የምንልበት ጊዜ አይደለም ሰይጣን ብር አስተካክሎ ብር ለትውልድ እየሰጠ ወደ ራሱ ፕሮግራምና አጀንዳ ሰዎችን እየቀረጠ ያስገባ ያለበት ጊዜ ይሄ ጊዜ ነው ሰይጣን ወደ ራሱ ፕሮግራምና አጀንዳ ሰዎችን እየቀረጸ ማስገባት ከጀመረ አንተስ ከሲኦል ሰዎችን ማስመለጥ የምትችልበት አንድ መንገድ አለ እሱ ወንጌል ብቻ ነው ይሄ ወንጌል ከአልጋ ስር የሚቀመጥ ከትራስ ስር የሚቀመጥ ጀርባ ውስጥ የምትደብቀው ቁም ሳጥን ላይ የምታስቀምጠው የሆነ መጻፍ አይደለም የተኛቹ ንቁ አጠገብ ያለውን ገፋር ግን ንቃ በለው ስሙኝ እኛ ይሄን ኮንፈረንስ አዘጋጅተን ወደዚህ ቦታ ስንጠራቹ አሟሙቀን ልንሸኛቹ አልጠራናቹ ግን የሰማነው አንድ ነት አለ የድንቅና የታምራት ስንል ከታምራት የሚያደርገው ድንቅ የሚያደርገው ወንጌል ነው ከወንጌል ውጪ ሌላ የለም አሁን ስማኝ በቀጣይ ዘመን ላይ እግዚአብሔር ባንተ ረጅም ፕሮግራም እንዲሰራ ከፈለክ ዛሬ ወስን ባንተ ህይወት ላይ እግዚአብሔር ያለፈ ፕሮግራም በየትኛውም አይነት ሁኔታ ውስጥ ብትገባ የማይቀየር ፕሮግራም ነገስታት ፊት ብትቆም የማትቀይረው ፕሮግራም ሃያላን ፊት ብትቆም የማትቀይረው ፕሮግራም ዛሬ ተራ የሆናችሁ ከዚህ ስትወጡ እንደ ቀልድ ቤተ መንግስት ምትገቡ ሰዎች አላችሁ ያኔ ግን ምን ይዘት ትገባለህ እግዚአብሔር ወደ ውስጥ የሚያስገባ ነገስታት ቢሮ ሃያላን ቢሮ ገዢዎች ቢሮ የሚያስገባ ለምንድነው እግዚአብሔር እዚህ ምድር ላይ አንተን ያስቀመጠ ለምንድነው በቤተ ክርስቲያን ውስጥ አንተን ያስቀመጠ ለምንድነው በምሰራበት መስሪያ ቤት ውስጥ እግዚአብሔር አንተን ያስቀመጠ ለምንድነው በምትነግደው ንግድ ውስጥ እግዚአብሔር አንተን ያስቀመጠ ለምንድነው የእግዚአብሔር ፕሮግራም ምንድነው ብሎ ማወቅ ይለየጥ ጥሩ ነው ነሱም ያጭበረበሩ አንተም ምታጭበረብር ከሆነ ያ አይደለም ያንተ የልዩነት ህይወት ተመሳሳይ የሆነ ህይወት ነው እሱ አዎ በርበሬን ከሸክላ ጋር ደባልቆ አብታ መሆን ይቻላል ጤፍን ከቦዬ ጋር ቀላቅላ አብታ መሆን ይቻላል ወተትን ከውሃ ጋር ቀላቅላ አብታ መሆን ይቻላል ያ አይደለም ወንጌል እነቱ እሱ አይደለም እነሱ ስለሚያደርጉ አንተም ምታደርግ ከሆነ እመነኝ ላንተ ጥሩ አይሆንልህም እግዚአብሔር ከዚህ ሄዳችሁ በሚቀጥለው ዘመናችሁ ላይ አጠገብ ካለ ሰው ከሚሰራ ሰው ከመስራ ቤት ከቤተክርስቲያን ከሁሉም ሰው የልዩነትን ህይወት እንድትኖሩ ነው የሚፈልገው የልዩነት ህይወት ደግሞ ምንድነው ካላችሁኝ ኢየሱስን ይዞ መገኘት ሌላ ምንም አይደለም ይሄ ብርሃን ነው ይሄን ብርሃን ብዙዎች ሊያጠፉት ፈልገዋል ብዙዎች ሊያደበዝዙት ፈልገዋል ብዙዎች ተራ ሊያደርጉት ፈልገዋል ግን ዛሬም ድረስ አሸንፎ መጥቷል ስማ ይሄ ያሸነፈው ብርሃን የሆነ ወንጌል ደግሞ ባንተ ዘመን ባንተ ትውልድ መቀጠል አለበት እግዚአብሔር ይሄንን ነው የሚፈልገው ቤት ለቤት እየሄዳችሁ ነገር እየፈለጋችሁ ኢየሱስን መስበክ አለባችሁ ከዚህ በኋላ ካለበለዚያስ ሰይጣን የራሱን ነገር መስርቶ ያለበት ጊዜ ይሄ ነው የመጽሐፍ ቅዱስ የመጨረሻ ዘመን ምልክት ፊሊስጤም ከእስራኤል ጦርነት ነው አሁን ጀምረዋል ኢየሱስ ሊመጣ ነው አጠገብ ያለውን ገፋ አድርግና ኢየሱስ ሊመጣ ነው በለው እያስፈራሯችሁ አይደለም እውነቱን ነው የምነግራችሁ የመጽሐፍ ቅዱስ የመጨረሻ ዘመን ምልክት
እስራኤል ከፊሊስጤም ጦርነት ነው አሁን ጀምሯል ሰሞኑን አልጀመሩም እንዴ ኢየሱስ ሊመጣ ነው እና እንደተኛ ይምጣ እንደዋሸክ ይምጣ ያጅበረበርክ ይምጣ ምን ይያልክ ይምጣ አትገብ ያለውን ገፋርክና ምን ይያረክ ነው በለው ነገሩ ምን ይያረክ ነው በለው ነገሩ ምን ይያረክ ነው በለው ምን ይያረክ ነው ምን ይያረክሽ ነው ምን ይያረክ ነው እነቴን ነው መነግራችሁ የተኛችሁ ሰዎች ካላችሁ ንቁ ንቁ የደከማችሁ ሰዎች ካላችሁ ተነሱ በማይሆን ቦታ ላይ ያላችሁ ሰዎች ካላችሁ ስፍራ ቀይሩ ጓደኛ ስለዋሸ እንዳንተ እንዳትዋሽ ከዚህ በኋላ ስትሄድ ለጓደኛ ማክያቱ አይደለም ኢየሱስን ጋብዘው አጠገብ ያለውን ገፋርግና ለጓደኛ በለው ማክያቶ ሳይሆን በለው ኢየሱስን ጋብዘው በቃ ይሄ ነው የሚሆነው ይሄ ከሆነ ህይወት ሰላም ይሄ ከሆነ ምድር ሰላም ይሄ ከሆነ ሀገር ሰላም ጌታ መንፈስ ለሚመጡ ሰዎች ይሄንን አውራልኝ ብሎኛል አሜን ምልካቸው ልጆች ያሉ ብሎኛል እና ለሚመጡ ልጆች ይሄንን ተናገር ብሎኛል አሜን አጠገብ ያለውን ገፋርግና እግዚአብሔር በለው ባንተ በለው ምድር ለዋጭ ፕሮግራም አለው በለው ተዘጋይታል ወይ በለው ንገረው ተዘጋይታል ወይ በለው በቃ ከተዘጋጃችሁ እንዲህ ብዬ ዛሬ እናገራለሁ ኤርሚያስ አልናገርም ብል በአጥንቴ ውስጥ እሳት ይገባል እንዳለ ዛሬ እንደዚህ ነው የሚሆነው በእንትና ላይ የተገለጠ ኃይል አለልህም ኢየሱስ ላይ ያለ ኃይል አሜን በተለይ በተለይ ጌታ አምላክ እንደዚህ ብሎኛል ዛሬ እዚቹ አይናቸው ተከፍቶ አሜን ዛሬ እዚቹ አይናቸው ተከፍቶ አሜን ጠንቋይ ቤት ገብተው ጀበና የሚገለብጡ አሜን በየከተማው በየገጠሩ የሄዱ የሟርተኛም ቤት ያፈረሱ የሚቀጠሉ የእውነትን ወንጌል ሳይፈሩ እስከ ጥግ ድረስ የሚናገሩ ወንጌልን በአፋቸው ብቻ ሳይሆን በሕይወታቸው የሚሰብኩ ጀግና ልጆችን እግዚአብሔር አስነሳለው ብሎኛ በቃ እነው ሕይወት ያለምንም አጋዥ ያለምንም ረዳት ያለምንም መሪ ብቻውን ይሄ ወንጌል ይሰራል ብቻውን እስቲ ብቻውን በሏ በቃ በቀሪ ዘመናችሁ ላይ እንንመኑ አይኖቻችሁን ከኢየሱስ ላይ አታንሱ የጴጥሮስ ውድቀቱ ውሃው አይደለም አይኑን ከኢየሱስ ላይ ማንሳቱ ነው የናንተ ውድቀታችሁ ስራችሁ ምናምን አይደለም እይታችሁ ማንጋር ነው ያለው ፎከሳችሁ ማንጋር ነው ያለው ትኩረታችሁ ማንጋር ነው ያለው ለዛ ነው እየሰራ ማይሳካል ለዛ ነው ያገለገልክ ሞገስ ያጣው ለዛ ነው ያሽ የሚበተንብሽ ትኩረትሽ ማንጋ ነው ትኩረት ማንጋ ነው አይንህን ከሱ ላይ አታንሳ የመጨረሻ የምታየው እሱ ይሁን አንተ አይን አንተን ሰው ፈልጎ እሱ ስር ያገኘ ሌላ ቦታ ያገኘክ ይሄ ነው የሚሆነው አትገብ ያለው ገፋር ግን ይሄ ነው የሚሆነው ባለው በቃ ስለዚህ በዚህ ከተዘጋጃችሁ በዚህ መንፈስ ነው ምንጸልየው በመጀመሪያም በመጨረሻም እኛ ጋር ያለ አንድ ሁነት አለ እሱም ኢየሱስ ነው አሜን ከዚህ ውጪ ሌላ ሁነት የለም አትገብ ያለው ገፋር ግንና ከዚህ በኋላ ባለው ከማይመጥን ህይወት ባለው ተወጣለ ባለው ታቃላችሁ አንዳንድ ሰዎች አሁን እኮ ነገርኩ እኔ ሪቫይቫል ሰባኪ ጉባኤ እንዲያርግቼ ካልሰበኩ ደስ አይለኝም የኔ ባህሪ ነው እኔም ያቆዳጆቼ ያቃሉ እንዲህ ሳውራ ግን ዛሬ አንድ ፕሮግራም አለኝ እኔ ልንገር ይጠቅማል ስማኝ ይጠቅማል ነገ አታፍርበት ነገ ትኮራበታል ነገ ትደሰትበታል ነገ ትስቅበታል በችግር ይቆማል በሐዘን ካንተ ጋር ይሆናል ረዳት ሆኖ ያሻግራል ሰው ሲጠፋ ሰው ይሆናል ወዳጅ ሲጠፋ ወዳጅ ይሆናል አቅም ስታጣ ከጎን ይቆማል እነቴን ነው ማለት አጠገብ ያለውን ገፋርግና እዛም እዛም ከዚህ በኋላ ይብቃ በለው አንድ ቦታ ጻንተ ቁጭ በል በለው እግዚአብሔር አምላክ በለው ታሪክህን ይቀየራል ስለዚህ ነብይ ግሩም በቀጣይ ዘመን ላይ እንደተኛው ሳይሆን በኔ ዘመን ወንጌል እስከ ጥግ ይሰበካል የሚል ጁን ያሳየኝ እስቲ ጁኒያር እስቲ ከፋር ውጆቻችሁን የኔ ፕሮግራም የኔ አጀንዳ ይሄ ነው ከእግዚአብሔር ዘንድ እንደመጣ መልእክት የእግዚአብሔር ደስታ ኢየሱስ ነው አሜን ጅን ከፋርክ እግዚአብሔር ወይ አንድ ጸሎት ጸለይኩላችሁ ካንተ ውጪ ቤታቸውን የሞላ ኮተታ ኮተት ዛሬ በኢየሱስም ይገልበጥ አሜን ሁሉም ይውጣ አንተ ብቻ ቤታቸው ግባ አሜን እስቲ ጃችሁን ከፋርጉና ጌታ ሆይ በሉ እስቲ ካንተ ውጪ በቤቴ ውስጥ
ያስቀመኩት አካክ የትኛው ማይነት ኮተታ ኮተት ዛሬ በሉስቲ የተመታ ይሁን በሉ በኢየሱስም እሱን አወጣውልህ ኢየሱስን አስገባውልህ